ታላቅ የሰብዊነት ተግባር ጥሪ በዩናይትድ ኪንግደም ለምትኖሩ ወገኖች ሁሉ ባለቀልቦች ተቋቋመው አብሮነት ዩኬ ተሰኞ ማህበር ሜ 27 2023 በዩኬ ለንደን ታላቅ የእርዳታ ማሰባሰቢያ ፕሮግራም አሰናድቷል ማህበሩ ኑና ወላጆቻቸውን በወለጋው ጭፍጨፋ ያጡ ህጻናትን ወላጅ ኑ ናቸው ይላል አብሮነት ዩኬ ከዚህ ቀደም በዋግምራ፣ በደብረ ብርሃን በቆቦ በወልዲያ በላሊበላ በደሴ በጭናና በሐይቅ አካባቢዎች የሰሜኑ ጦርነት የጎዳቸውን አጥቢናቶችና የተደፈሩ ሴቶችን በገንዘብና በቁሳቁስ ደግፏል በደብረ ብርሃን የሚገኙ የወለጋ ተፈናቃዮች በቻግን ያሉ የመተከል ሰለባዎች በዚህ ማህበር ድጋፍ ተደርጎላቸዋል በአጠቃላይ ለ3350 ተረጃዎች ተደራሽ ሆኗል ታዲያ ይህ ማህበር በሶስተኛው ዙር ድጋፍ ወላጆቻቸው በወለጋ የተገደሉባቸውን ህጻናትን ለመሰብሰብና ነጋ ማቀዳቸውን ለማግናት በዚህ የገቢ ማሰባሰቢያ ዝግጅት ላይ በመሳተፍ ወገናዊ ግዴታውን ይወጡ አድራሻ ከአምደን ስኩል ፎር ገርልስ ሳንዶል ሮድ ለንደን ንስ ቱ ዲቢ

ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የግንቦት 122015 ዓ የረፋድ ዜናዎችን ይዘንላችሁ ቀርበናል በዚህ የረፋድ ዜናችንም በየመን በርካታ ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በረሃ ውስጥ ሞተው መገኘታቸውን በተመለከተ የምንነግራችሁ መረጃለን የዓለም ባንክ የኢትዮጵያ መንግስት በአገሪቱ ሰላም እንዲያሰፍን ጠይቋል በዘገባችን አካተኗል በህገወጥ ነጋዴዎች ስውር ገበያ ምክንያት ወደ ብሔራዊ ባንክ መግባት የነበረበት የወርቅ መጠን ሳይገባ ቀርቷል ተብሏል ዝርዝራለን ብልጽግና መራሹ መንግስት የአማራ ተወላጆች ላይ የሚፈጽመውን ጥቃት በመቃወም የተቃውሞ ሰልፍ ተካሂዷል። ብልጽግና በባህር ዳር በሚያካሄደው ስብሰባ የክልሉን ችግር ይፈታሉ የሚለውም አነጋጋሪ ሆኗል። ባልደራስ ጠቅላላ ጉባኤውን እንዲያካሄድ ምርጫ ወርድ ኃላፊነቱን ለመወጣት እየተንቀሳቀሰ መሆኑ ተነግሯል። ፓርቲው ነገ እሁድ ጠቅላላ ጉባኤውን ያደርጋል በዝርዝር አይተናል። በትግራይ እየተንቀሳቀሰ ያለው ቡድን በቀጣይ ወር ወልቃይትና ራያ ይገባል ተብሏል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናስተማችሁናል የሮሃ ቲቪ ቲቪ ወቅታዊ ና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑን ቤተሰብ ይሁኑ በይመን የበርካታ ኢትዮጵያን ስደተኞች አስከሬኖች ማግኘታቸውን ስደተኞች ተናገሩ በየመን በረሃ ላይ ሞተው በማህበራዊ መገናኛ ዘዴዎች የአስከሬናቸው ምስሎች ሲሰራጩ የሰነበቱት ልሰተኞች ኢትዮጵያን እንደሆኑ ማረጋገጡን ቢቢሲ አማርኛ ዘግቧል ፍርሰተኞቹ ህይወታቸው ያለፈው በህገወጥ ሰው አዘዋዋሪዎች አማካኝነት ከየመን ወደ ሳውዲ አረቢያ በእግር በመጓዝ ላይ ሳሉ መሆኑን የአይን ምስክር ፍልሰተኞች መናገራቸውን ዘገባው ጠቅሷል ሀያ ያህል የሚሆኑ ወንድና ሴት ኢትዮጵያን ፍልሰተኞች ህይወታቸው ያለፈው በድካም በረሃብና ውሀጥ መሆኑን የአይን ምስክሮች መና ነገራቸውን ዜና ምንጮ አመልክቷል አለም አቀፉ የፍልሰተኞች ድርጅት ኢትዮጵያውያን ኤርትራውያንና ሶማሊያውያን ፍልሰተኞች በፑንትላንድ ሶማሊላንድ ና ጅቡቲ በኩል ወደ የመን የሚሻገሩበት መስመር በርካቶችን ለሞት አስገድዶ መደፈርና ድብደባ እያጋለጣቸው የሚገኝ እጅግ አደገኛ መስመር መሆኑን ተደጋጋሚ መግለጹ የሚታወስ ነው አለም ባንክ የኢትዮጵያ መንግስት በአገሪቱ ሰላም እንዲያሰፍን ጠየቀ አለም ባንክ የኢትዮጵያ መንግስት ለአገሪቱ ችግሮች ዘላቂ ሰላምና መረጋጋትን የሚያሰፍኑ መፍትዎችን እንዲያመጣ በመግለጫው ጠይቋል በምላው አገሪቱ ያለውን ወቅታዊ ሁኔታ በቅርበት የተከታተለ መሆኑን የገለጸው ባንኩ የሰላም ግንባታ የእርቅና ዘላቂ ልማት መርሃ ግብሮችን መደገፉን እንደሚቀጥል ገልጿል ባንኩ የሚደግፋቸው ዘርፎች የሁሉንም ንብረተሰብ ፍላጎቶች የሚመልሱ ስለመሆናቸውና ከምርሎ የጸዱ የህዝባዊ ምክክርና አሳታፊነት ላይ መመስረታቸውን የንብረት ባለቤትነት ግልጽነትና ጠያቂነት መስፈኑን በቅድሚያ እንደሚያረጋግጥ አመልክቷል ባንኩ እንደ ትምህርት ጤና የምግብ ዋስትና ንጹህ መጠጧ ሴቶችን ማብቃትና የማህበራዊ ና የአካባቢ ጥበቃ የመሳሰሉ መሰረታዊ አገልግሎቶችን በማገዝ ላይ እገኛለሁ ብሏል ህገወጥ ነጋዴዎች በሚያደርጉት ስውር ገበያ ምክንያት ለብሔራዊ ባንክ መቃብ የነበረበት የወርቅ መጠን መቀነሱ ተሰማ ዘንድሮ ከጋምቤላ ከቤንሻንጉል ጉሙዝ ክልሎች ወደ ብሔራዊ ባንክ መግባት የነበረበት የወርቅ መጠን በእጅጉ መቀነሱን ባለስልጣናት አስታውቀዋል ባለፈው አመት ከነበረው ተመሳሳይ ወቅት ጋር ሲነጻጸር ከጋምቤላ ክልል ወደ ብሔራዊ ባንክ መግባት ከነበረበት ወቅት በ9 ኩንታል ያህል ከቤንሻንጉል ጉሙዝ ደግሞ ከ1400 ኪሎ ግራም ወይም 10 ኩንታል በላይ ቀንሷል የቤንሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ እንዳስታወቀው ክልሉ በሁለ 2014 ወደ ብሔራዊ ባንክ የተላከው ወርቅ 2300 ኪሎግራም ግራም ወይም 23 ኩንታል ነበር ዘንድሮ እስከ ሚያዚያ ወደ ብሔራዊ ባንክ የገባው 4 ኩንታል ወይም 400 ኪሎግራም ብቻ ነው በጋምቢላ ክልልም አምና ወደ ብሔራዊ ባንክ የገባው የወርቅ መጠን 1000 ኪሎ ወይም ከ 10 ኩንታል በላይ ነበር ዘንድሮ እስከ ሚያዚያ ለብሔራዊ ባንክ የገባው ግን 146 ኪሎ ግራም ብቻ ነው ሁለቱ ክልሎች ወደ ብሔራዊ ባንክ መግባት የነበረበት የወርቅ መጠን ከነሰው ህገወጥ ነጋዴዎች ወርቁን በተለያየ መንገድ ወደ ውጭ ስለሚያወጡት ወይም በስውር ገበያ ስለሚ cepat betul nota የጠቅላይ ሚኒስትር አብይ መንግስት በአማራው ላይ እየፈጸመ ያለውን በደል በመቃወም በጀርመን የተቃውሞ ሰልፍ ተካሂደ በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና መንግስት በአገሪቱ የተለያዩ ክፍሎች በሚኖሩ የአማራ ተወላጆች ላይ ከቤት ፈረሳ ጀምሮ ማንነት ተኮር ጥቃት ፈጽሟል በሚል ይተቻል እንዲሁም አማራው በማነቱ ምክንያት እንዲጠቃ እንዲገደል ና እንዲፈናቀል አድርጓል ተብሎም ከአገር ውስጥ እስከ ባሉ የአማራ ተወላጆች የተቃውሞ ድምፅ ተስተጋብቶበታል አሁን ደግሞ በአውሮፓ ጀርመን ሀገር የሚኖሩ ኢትዮጵያውያን የጠቅላይ ሚኒስትር አብይ አህመድ መንግስት አማራው ላይ እየፈጸመ ያለውን ጥቃት በመቃወም በበርሊን የተቃውሞ ሰልፍ ወጥተዋል በሰልፉም ጀርመን ጨምሮ ዓለም አቀፉ ማህበረሰብ ለአማራው ጥቃት ትኩረት እንዲሰጥና ቴ እንዲያበጅ ጠይቀዋል በሌላ በኩል ደግሞ የአማራ ህዝብ የሚያነሳቸው ጥያቄዎች የማንነትና የወሰን የተዛባት ርግት የገ መንግስት ማሻሻል ዜጎች በየትኛውም አካባቢ መብታቸው ጠብቆ መኖርን ተመለከቱ ጥያቄዎች ናቸው እነዚህን ደግሞ ብልጽግና ፓርቲ ይፈታል በሚል የክልሉ ርሰ መስተዳድር ዶክተር ይልቃል አልከፋለ መናገራቸው ይታወቃል በባህር ዳር ከተማም ለክልሉ ከፍተኛና መካከለኛ አመራሮች የተዘጋጀ ስብሰባ እየተካሄደ ነው ይህን አስመልክቶ ለቪኦኤ ማብራሪያ የሰጡት በባህርዳር ዩኒቨርሲቲ የፖለቲካ ሳይንስ ና አለም አቀፍ ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ኤፍሬም አዶ የአማራ ህዝብ ያነሳቸው ጥያቄዎች በወቅቱ ምላሽ አለማግኘታቸውን ተናግረዋል ህዝቡ በተለያየ መንገድ ቁጣውን እየገለጸ ባለበት በዚህ ሰዓት የአማራ ብልጽግና ፓርቲ ቁጭ ብሎ መምከሩ ጥሩ ቢሆንም የአማራ ህዝብ ጥያቄዎች ለመፍታት ግን የብልጽግና ፓርቲ አባላትና አመራሮች እንደ ሀገር ተናበውና ተከባብረው በጋራ መስራት እንዳለባቸው አስረድተዋል ነገር ግን አሁን ላይ ያለው የዚህ ተቃራኒ ነው ብለዋል በዚህ መንገድ ደግሞ የአማራ ጥያቄ አይመለስም ሲሉ አክለዋል ባልደራስ ነገ ሊያካሄደው ያሰበው ጠቅላላ ጉባኤ እንዳይስተጓጎል ምርጫ ቦርድ ኃላፊነት መውሰዱ ተገለጸ ከሁለት ወራት በፊት በመንግስት የጸጥታ ኃይሎች ጠቅላላ ጉባኤውን እንዳያካሄድ የተከለከለው ባልደራስ ለእውነተኛ ፓርቲ ነገ ግንቦታ 13 2015 ዓ ጠቅላላ ጉባኤውን ሊያካሄድ መሆኑን ለረዋ ቲቪ በላካዊ ደብዳቤ አስታውቋል የባልደራስ ጠቅላላ ጉባኤ በድጋሜ በጸጥታ ኃይሎች ክልከላ እንዳይፈጸምበት ምርጫ ቦርድ ስብሰባው ከሚደረግበት ሆቴል ጋር ውሌ መግባትና ለአዲስ አበባ ከተማ አስተዳደር የማሳወቅ ስራ ማከናወኑ ተገልጿል ባቶ ነጋ የተመሰረተው ባልደራስ መደበኛ ጠቅላላ ጉባኤውን ሊያደርግ የነበረው ባለፈው መጋቢት ወር መጀመሪያ ላይ ነበር በእለቱ የፓርቲው አባላት ጠቅላላ ጉባኤው ይካሄድበታል በተባለው ጋምቤላ ሆቴል ቢሰባሰቡም ሆቴሉ ስብሰባውን ማስተናገድ እንደማይችል ማስታወቁ ይታወሳል በአዲስ አበባ ራስ መኮንን ድልድያ አካባቢ የሚገኘው ይህ ሆቴል ጠቅላላ ጉባኤውን ለማስተናገድ ፍቃደኛ ያልሆነው፣ ነው ኦሮሚያ ፖሊስ የመጡ አባላት ስብሰባው በዚያ እንዳይካሄድ ትእዛዝና ማስፈራሪያ አድርሰውብኛል በማለቱ እንደሆነ የፓርቲው አምራሮች በወቅቱ ገልጸዋል በኋላ ፓርቲው በሚያዝ የ2015 ዓ ም ጠቅላላ ጉባኤውን ለማድረግ በድጋሚ ቀጠሮ ይዞ እንደነበር የባልደራስ ምክትል ፕሬዚዳንት አቶ ዳኘው ነግረውኛል ሲል ኢትዮጵያ ኢንሳይደር ዘግቧል ፓርቲው ለዚህ ስብሰባው ዝግጅት እያደረገ ባለበት ሰዓት ራሳቸው ምክትል ፕሬዚዳንቱ በመታሰራቸው ምክንያት ታቀደው ጠቅላላ ጉባኤ መስተጓጎሉን አቶ አማሃ አስረድተዋል የእርሳቸው እስራ ጠቅላላ ጉባኤውን ለተወሰነ ጊዜ ለማራዘም ጥቅም ላይ የዋለ ዘዴ ነው ብለው እንደሚያምኑም አቶ አምሃ ተናግረዋል እርሳቸው ከእስር ከተፈቱ በኋላ የፓርቲውን ጠቅላላ ጉባኤ ለማድረግ በድጋሚ ዝግጅት መጀመሩን የገለጹት ባልደራስ ምክትል ፕሬዝዳንት ይህ ዝግጅት ተጠናቆ በመጪ እሁድ ጉባኤውን በኢትዮጵያ ሆቴል ለማካሄድ ቀጠሮ መያዙን አስታውቋል ባልደራስ በነገው ጉባኤው ከዚህ ቀደም ይዟቸው በነበሩ አጀንዳዎች ላይ ተወያይቶ ውሳኔ እንደሚያሳልፍ አቶ አማ ተናግረዋል ከእነዚህ አጀንዳዎች መካከል በቀዳሚነት የሚቀመጠው ባልደራስን ሀገር አቀፍ የፖለቲካ ፓርቲ ማድረግ የሚለው እንደሆን አስረድተዋል ባልደራስ ለእውነተኛ ዲሞክራሲ በ2012 ዓ ም የተመሰረተው በአዲስ አበባ ከተማ የሚንቀሳቀስ ክልላዊ ፓርቲ ሆኑ ነው ሌላኛው የጠቅላላ ጉባኤ ዋነኛ አጀንዳ ባልደራስ ከሌሎች የፖለቲካ ፓርቲዎች ጋር የሚያደርገውን ትብብር የሚመለከት መሆኑን አቶ አማ ጠቁሟል የአፍሪካ ህብረት የሰላም ስምነት ተቆጣጣሪ የተባለው ቡድን በቀጣይ ወር ወደ ወልቃይትና ራያ ሊያመራ መሆኑ ተነገረ የትግራይ ክልል ጊዜው አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የኤርትራ ሰራዊት የአፍሪካ ህብረት የሰላም ስምነት ተቆጣጣሪ ስራን እያደናቀፈ ነው በማለት ከሷል ጌታቸው ይህን የተናገሩት በሰላም ስምምነቱ አፈጻጸም ዙሪያ ለተቆጣጣሪ ቡድኑ በሰጡት ገለጻ ነው የተቆጣጣሪ ቡድኑ ኃላፊ ሜጀር ጀነራል ስቲፈን ራዲና ቡድናቸው ከኢትዮጵያ መከላከያ ሰራዊት ውጪ ሌሎች ኃይሎች ይኑሩ አይኑሩ ለማጣራት በቀጣይ ወር ወደ ራያና ወልቃየት አካባቢዎች ሰዎች እንደሚያመራ ገልጸዋል በአማራ ክልል ልዩ ኃይሉ እንዲፈርስና ፋኑ ትጥቅ እንዲፈታ የተፈለገበት ምክንያት ይኸው እንደነበር ሲገልጹ ሰንብተዋል በአማራ ክልል ልዩ ኃይሉ እንዲፈርስና ፋኑ ትጥቅ እንዲፈታ የተፈለገበት ምክንያትም ይኸው እንደነበር ሲገለጽ ሰንብቷል በዚህም በፌዴራል መንግስቱ ፍላጎት በወድቃይትና በራያ የሚገኙ የአማራ ልዩ ኃይል አባላትና ፋኖች እንዲበተኑና ትጥቅ እንዲፈቱ ተደርጓል ይህንን ተከትሎም በክልሉ ህዝባዊ ተቃውሞዎች አይለዋል እንዳለ የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት የዓለም ምግብ ፕሮግራምና የአሜሪካ አለ ዓለም አቀፍ ተራዶ ድርጅት በትግራይ ክልል ያቋረጡትን የእርዳታ ስርጭት እንዲቀጥሉ በወጣው መግለጫ ጠይቋል ምክር ቤቱ ከትግራይ የእርዳታ እህል መዘረፉን ማረጋገጡን ገልጾ የእርዳታ ስርጭት ተቋርጦ መቀጠሉ ግን ከጥቅሙ ጉዳቱ ያመዝናል ብሏል ሁለቱ ድርጅቶች ባለፈው ወር የእርዳታ ስርጭት ያቋረጡት በክልሉ የእርዳታ እህል ተዘርፎ ገበያ ላይ እንደተሸጠ ደርሰንበታል በማለት ነበር ክፍት የስራ ቦታ ማስታወቂያ በአጭር ጊዜ ውስጥ በተመልካቾቿ ተወዳጅነትን ያገኘችው ሮሃ ቲቪ የተነሳችበትን የግፏን ድምፅ ሞንና ለሰብዊነት የመታገል አላማን ለማስቀጠል ደራሽነቷንና ተቋማዊ መዋቅሯ ለማስፋት እየተንቀሳቀሳች ትገኛለች በዚህም ብቁ የሆኑ የሚዲያ ባለሙያዎችን አወዳድራ መቅጠር ትፈልጋለች የስራ መደቡ መጠሪያ ወኪል የዜና ሪፖርተር ወይም ኮረስፖንደንት የስራ ቦታ በአገር ውስጥ በሁሉም ክልሎች በውጭ አገራት አውሮፓና አሜሪካ የትምህርት ደረጃ በጋዜጠኝነት በቋንቋና ስነ ጽሁፍ በዓለም አቀፍ ግኙነትና ተመሳሳይ በተመሳሳይ የማህበራዊ ሳይንስ ዘርፎች የመጀመሪያ ዲግሪ ያለው ያላት የስራ ልምድ አንድ አመት ና ከዛ በላይ አካባቢያቸው ጥሩ የመረጃ ምንጭ ላላቸው ወይም የመረጃ ምንጭ መፍጠር ለሚችሉ ቅድሚያ ይሰጣል ደሞዝ በስምምነት የስራ መደቡ መጠሪያ የወቅታዊ ፖለቲካዊ የማህበራዊና አጠቃላይ የአገራዊ ጉዳዮችን ተንታኝ ጥሩ አገራዊና ፖለቲካዊ መረዳት ያለው የሚዲያውን አላማ የሚረዳ ብዛት ሶስት ደሞዝ በስምምነት ከላይ በተጠቀሱት የስራ ዘርፎች መስፈርቱን የምታሟሉ አመልካቾች ይህ ማስታወቂያ ከወጣበት ቀን ጀምሮ ባሉ ተከታታይ አስር የስራ ቀናት የትምህርት ማስረጃችሁንና የስራ ልምዳችሁን ከታች በሰፈረው የሮሃ ቲቪ የኢሜይል አድራሻ መላክ ትችላላችሁ ሴቶች ይበረታታሉ። ኢሜል አድራሻው ቲቪ ሯሃቲቪ2022 ኮም ለበለጠ መረጃ 0912310994 ሯሃቲቪ የሀገሬው ተመልካቾቻችን የሰዓቱ የሯሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም